EthiopikaLink ተመልሰናል አድማጮቻችን EthiopikaLinkን ያደመጣችሁ ነው እንቀጥላለን ገና የመጀመሪያ ጉዳይ የምንቴ ከፕሮጀክቶቹ እንደነሳ ከማሰ ምን የተለየ ነገር ነበራቸው አለ ያው የተለያዩ በጊዜያት ወደ ሆይ መልቀቀሉ አይደል ከነሱ እጭ ግን እነሱን ለማካሄድ እንደዚህ ለያዩ ፕሮጀክቶች ይደረጋሉ ሚኒ ፕሮጀክት ምን ላቸው ማለት ነው አሁን ለምሳሌ አንዱ የተበላሸው ሮቦት ይልታል ዘ ፌልድ ሮቦት ማለት ነውና ሐሳቡ በ1960 ነው የመጣውና የሆነ ጊዜ ስነግረን ነበር ስፔስ ሱት ወይ ደግሞ የሚለብሱት ልብስ ለመስራት በጣም ብዙ ሚሊዮን ብሮች እንደሚፈጅና እንደውም በጣም የሚቆጠሩና ነበር አይደል ያሉት ራሱ ማለት ነው እና በ1960 ላይ በተለይ ከአፖሎ 11 ሚሽን በፊት ምን አይነት ሱት እንስራ በጣም ፐርፌክት የተባለ በጣም አሪፍ የሆነ ነው ይለም እሱን እንስራ በሚል ነው ሐሳብ የመጣውና ከዚህ በፊት ያደረጉ የነበሩት በሙከራም ደረጃ ቢሆን ሰዎች ናቸው እንግዲህ የሞከሩት እዚህ ጋር ላልቷል እዚህ ጋር የሆነ ነገር ሆኗል እንደዚህ የሚለው ማለት ነው ከዛ በኋላ ግን ያን ያህል ስላላሳመናቸው ለምን ሮቦቶችን ሰርተን እነሱ ሮቦቶች ይለብሱትና አናሊሲስ ለምን አይሰጡም ሰዋዊ የሆኑ ነገሮች ተሰርተው ማለት ነው ከዛ በኋላ በወቅቱ በነበረው ኢንጂነር ጆስሎክ በተባለው ኢንጂነር ይሄ ሮቦት ይሰራል ማለት ነው በጣም ብዙ ገንዘብ የሚወጣበት ነው አንደኛ ለሱቱ ራሱ በሚሊዮኖች ቆጣ ለዚህ እንግዲህ ማሰብ ነው ምን ያህል ከፍ እንደሚል ማለት ነው ከዛ በኋላ ግን ያን ሁሉ ገንዘብ ከወጣበት በኋላ መንቀሳቀስ ይጀምራል በደንብ መስራት ይጀምራልና ወደ አራት የሚሆኑ ነበሩ የነበሩት ስፔስ ሱቶች ከዛ በኋላ እጅ ራሱ ይጨብጣል ማለት ነው ሰው የሚያረጋው ነገር ማለት ነውና ሁለቱ ላይ ወደ መሻሻል ካደረገ በኋላ ሌሎችን ሁለቱን በሚያረጋበት ጊዜ ነው ያልታሰበ ነገር የሆነው ማለት ነው ይሄ ሊክ ማረግ ጀመረ የተለያዩ ዘይቶችን ሃይድሮሊክ ጁጋር እንዲመንቀሳቀሰው ነገር የለም እነሱ በሙሉ መበላሸት ጀመሩና ሙሉ ለሙሉ ነው እንግዲህ እነዚህን ሱቶች ወይ ደግሞ ልብሶች ያበላሸው ማለት ነው ወቅቱ አራት ከነበሩ እንግዲህ ወደ ሁለት የሚሆኑትን ያበላሸው ለእያንዳንዱ ያን የወጣው ገንዘብ ወደ 750,000 ዶላር ነበር የወጣው ማለት ነው ገንዘቡ ሳይሆን በብዛት ደግሞ ቴክኖሎጂውን ቶሎ ቶሎ ማምጣቱ ነበር የሚከብደው ጊዜ ስለም የሚፈጅ ማለት ነው ከዛም በ1967 ላይ እንግዲህ ያው እንዲባረር ነው የተደረገው ሮቦቱ ማለት ነው ከዛ በኋላ አከሰረ እንግዲህ ሁለቱ ከዛ በኋላ ምንም እንዳይፈጠር ማለት ነው ከሁለት አመት በኋላ እንዳደርስብን ሁለተኛ እንዳትመጣ ከዛ በኋላ ኤርፎርስ ቤዞች ውስጥ መስራት ጀምሮ ነበር ተባረረም እንዲመለ በጣም ትልቅ ገንዘብ ስለጣበት ነው እንደ ሮቦቱ የሰሩበት ማለት ነውና ከዛ በኋላ ግን ያን ያህል ስላላዋጣቸው በጨረታ እንዲሸጥ ተደረገ 1970 ላይ ከአፖሎ 11 በኋላ ከዛ በኋላ እንግዲህ ለሜሪላንድ ባለ አንድ ስፔስ ሙዚየም ሜሪላንድ ባለው ስፔስ ሙዚየም ላይ ገቢ እንዲደረግ ተደረገ ከ1986 ጀምሮና ከዛ በኋላ ሰዎች እየሄዱ ይገወኙታል ግን በጣም ብዙ ኪሳራ ያደረሰ ያን ያህልም ያልተጓዘ ነበር እንደውም እሱ መሆኑን ላይ ታወቀው የኢንጂነሩ ልጅ ነው ይሄኛው ሮቦት ነው በሚል ያን ያህልው በቃ እንዲጠፋ የተደረገው በሱ ስለዚህ እንደሰሩ ምናምን ነገርና የዚህ ሮቦት አንድ ነበር ማለት ነው ሱፉን ከመስራት ጋር ሌላው ዘ ኖዝል ናት ፕሮጀክት ይሉታል ይሄናልና ምንድነው ሐሳቡ ይሄ ናዝል ካቪቲችን አለ ያፍንጫችን ደግሞ አስትሮናት የሚለው አንድ ላይ አድርገውት ማለት ነውና ማሽተት ነው ፕሮጀክቱ የተለያዩ ወደ ህዋ መሄዱትን ቀውጭ በቃ የሚያሸቱ ሰዎች ይከተራሉና ሐሳቡ በጣም ከበድ ያለ ሽታ ያለው ነገር ወደዛ ከሄደ ብዙ ችግር ያመጣል ነውና ከነዛ ውስጥ በጣም እስከዛሬ ድረስ ትልቅ ቦታ አለው የሚባለው ጆርጅ አልድሪች የተባለ ሰው ነው ወደ 44 አመትን ዘውና ሰው ውስጥ ሰርቷልና ለየት ያለ ሽልማት አለው እዛው ስኑፒ ስኒፈር አዋርድ ወይ ደግሞ ያነፍናፊው ሽልማት የሚባልና ብዙ ጊዜ እስከዛሬ ያንን የወሰደ ነው እንዳልኩት ቀልዱላ አይደለም በቃ በጣም አሪፍ አሽታች የሆነ ሰው ያንን ያገኛል ማለት ነው ሐሳቡ እንዳልኩ ከበድ ያለ ሽታ ካለ ላይ ከሄዱ በኋላ ብዙ ችግር ነው የሚመጣው ያን ያህል ላይ ሰሩ ይችላሉ ግራቪቲው አለ ምኑ ያ ሁሉ ሲመጣ የተንታቱ ብዙ ነገሮች አንድ ላይ አመጣልና አዎና ውጤታማ ማናታቸው ይቀንሳል ስለዚህ ከበድ ያለ ሽታ እንዲኖር አይፈልግምና ምንድነው የሚያደርጉት በየአንዳንዱ ሚሽን ላይ ልክ ስትሄድ አምስት ሰዎች ይመረጣሉ ከዛ በኋላ እነሱ እንዲያሸቱ ይሄኛውን ተቃቀቀ ማለት በጣም ትንሽ ከመትባለው ብሎኖች ሊሆን ይችላሉ በጣም ትንሽ እስከ ትልቁ ድረስ በደምብ እንዲያሸቱ ነው የሚደረገውና ከ0 እስከ 4 ራንክ እንዲያረጋቸው ይደረጋል 0 አይሸትም
ወይ ደግሞ በቃ ጥሩ ነው ለሰው በሚመች በሚለው አራት ደግሞ እዛው የሚባለው አይነት ከበድ ያለው ማለት ነውና በናሳግ ከ 2.5 በላይ ሬት ካደረጉት እያንዳንዱ አምስቱ እቃዎቹን ተራ በተራ ነው የማይሸጡትና ከ 2.5 ከተደረገ ያ እቃ እንዲቀየር ሊሆን ይችላል ወይ እንዲቀር ይደረጋል ማለት ነው እንዳይወሰድ ወደ ህዋ ማለት ነው በጣም ብዙ ፕሮሰስም አለው አምስቱን ደግሞ መምረጥ በጣም በሆስፒታሎች ሙሉ ምርመራ ይደረግላቸዋል አፈንጫቸው ይስራ የተለያዩ ነገሮች ሳምፕሎችን ይለም እንዳይሸጡ ይደረጋል በጣም ብዙ ገንዘብ አብሮ ስለሚሄድ ማለት ነውና ይሄ ሰውዬ እንግዲህ የናሳ አፍንጫ ነው የሚሉት ናሳስ ነው በሚል ማለት ነው አጠቃላይ ወደ 800 የሚሆን ፕሮጀክቶች ወይ ደግሞ ሚሽኖች ላይ ተሳትፏል ማለት ነው ያሸተተ በቃ ናስሮ ይሄ ነው ማሽተት ብቻ ነው ይመጣል ያሸታል ማለት ነውና ሌሎች እንደሱ ይረዘ 44 አመት ይረዘመ ባይኖርም ግን አጠራጥር ያለው የሆነ ጉዳት ሲደርስባቸው ምናምን ነገር እየተቀየሩ ማለት ነውና ይሄም ደግሞ አንድ ራሱን ይሻለ ፕሮጀክት ነበር ማለት ማሽተቶ እቃዎችን መላክ ማለት ነው ሌላው አነሳነስ ያሉ ታይኒ ሳተላይትስ የሚባለው ፕሮጀክት ነበር ይሄ በጣም ትንሽ የሆኑ ሳተላይቶችን ለምን አንሰራም ነው ሐሳቡ ማለት ነውና እንደውም 2014 አካባቢ በጣም በፈረንጆቹ የዛሬ 6 አመት አካባቢ ተሳክቶላቸው ነበር እንደውም አንድ ኪዩብሳት የተባለች ሳተላይት ሰርተው ነበርና በጣም በቃ ኪዩብ በቃ እንደ ኪዩብ ነገር ነው በጣም አነስ ያለች ማለት ነው 10 ሴንቲሜትር ርዝመት አለው ክብደቱ ደግሞ 1.3 ኪሎ ግራም ነው አስበው ምን ያህል ትንሽ እንደሆነ ማለት ነውና ፕሮቶታይፕም ነበር ከዛ በኋላ ወደ እንዲመጥቅልም መጥቅና አሁን የሚሰሩት ነገሮች ይሰራል ማለት ነውና የተለያዩ ዩኒቨርሲቲዎች እንደ MIT ሃርቫርድ ስታንፎርድ የተለያዩ ተማሪዎችም ዲዛይኖቻቸው እንዲያስገቡና በጣም ቀለል ያለው እንዲመረጥ በሚል ማለት ነው ሐሳቡና ተወዳደሩ የተመረጡ ነበሩ ማለት ነው ከዛ በፊት እንደውም በጣም አነስ ብለው የሚሄዱ ነበሩ አንድ ስታም ሳተላይት ለውጣል በጣም አነስ ያለች ካውራጣፋችን ከፍ ምትል ማለት ነውና 2011 ላይ ተሰርታ እንደውም ወደ ISS ሄዶ ኢንተርናሽናል ስፔስ ስቴሽን ሄደውም የሆነ ያህል ስራዎችን እንዲሰሩ በሙከራ ደረጃ ማለት ነውና ለወደፊትም ምናልባት የሚሳካ ከሆነ ደግሞ በጣም አነስ ያሉት ይሰሩና ገንዘብ አለ አብሮት የሚሄድ እቃዎች በጣም ኤፊሽንት የሆኑ ትላልቆቹ ሳተላይቶች የማይሄዱባቸው ቦታዎች ይሉ እንደ ድሮኖች ማለት ነው አነስ ብለው ይሄዱ የተለያዩ ነገሮችን እንዲያደርጉ ይተበቃል ማለት ነው በጣም በቅርቡና ይሄ ሚኒ ሳተላይት ወይ ታይኒ ሳተላይት የሚባሉት ደግሞ አንድ ፕሮጀክት እየተሰራበት ካለው ውስጥ ነው ማለት ነው የመጨረሻ ሞስትሮናስ ሲሏቸዋል አንደኛው ማይስ አይጦች አሉ አስትሮናት ደግሞ ያው አሁንም ይሄኛው ማያይዘው ነውና ተፈርተኞቹ ናቸው ተፈርተኞቹ ነውና እንስሳትን ወደ ህዋ መላክ ነው ሐሳቡ ማለት ነው ከዚህ በፊትም ተደርጓል ግን ይሄኛው ትንሽ ለየት ያለ የሚያደርገው በጣም ለየት ያለ ጥንቃቄ የተደረገላቸው ለነዚህ አይጦች ነው ለምርምር እንዲሆን ለምርምር ስለሚፈልጉና አራት ነው የላኩት 2014 ላይ እስከ ባለፈው አመት ድረስ ምንም አይነት የወጣ መረጃ አልነበረም ስለዚህ ሚሽን ማለት ነው 2014 በፈረንጆቹ የተደረገ ነበር አጠቃላይ ወደ 6 ወራት ነው የቆዩት የህይወታቸውን አንድ አራተኛ እንደሚባለውና ሁሉ ነገር ታስቦበት ነው በጣም ብዙ ሚሊዮን ገንዘቦች ራስ ወጥቷል የሚኖርባቸውን አነሳነስ ያሉ ጠረጴዛ ነገር መሳይ ነገሮች ለመስራት ማለት ነውና ባለፈው ሐሳቡ ያው ሳይኮሎጂካሊም በተለያዩ ነገሮች እንመሳሰላለን ነው ይባላል ብዙ ጥናቶች ማራቶች ዛይ ስለሚደረጉ ማለት ነውና ባለፈው አመት ይሄኛው እንግዲህ 6 አመት ይፈጀ ፕሮጀክት ይፋ አድርገዋልና አብዛኛው ሰው የሚገጥማቸውን ነገሮች እንደገጠማቸው አሁን ለምሳሌ ይሄ ቁመት ይረዝማል እንዲባል አይደለ የነሱ ምግሮቻቸው እንዲረዝመው እንደተገኙ አዳዲስም ደግሞ ገና ያልተናገሯቸው ለሰው ልጆች በጣም ይጠቅማል የሚባሉ ማለት ነው ብዙ ነገሮች እንደታዩበት weightlessness የሚባለው ይሄ ክብደት ምንሳፍበት አክብደት ምንሳፍበት microgravity የሚባለው environment እንደዚህ በጣም በቃ በጣም ዜሮ የሆነ ዜሮ ያልሆነ ግን በጣም የሚጠገኝት gravity የለም እንደሱስ ላይ ምን አይነት ነገር አለባቸው ብቻ በሚል በጣም ብዙ ሚሊዮን የወጣበት ነበር እንግዲህ ከ6 አመት በኋላ ይፋ አድርገውታል ማለት ነው ብዙ ከሰዎች ጋር የሚያገናኘውናል ከአሁን በኋላ ለስፔስኤክስም ሼር ይደረግና እነዚህ መረጃዎች ከአሁን በኋላ የሚደረጉ መምጣቆችን ይችላል ያደርጋቸዋል የተባለው ማለት ነው እንደዚህ ናቸው የሚገርም ነው EthiopikaLink